አልጋዬ የልጅነቴ የመጀመሪያዬ ስንቱን ልቅሶ እምባ ያፈሰስኩብሽ ምስጢሬን የነገርኩሽ ህልሜን ራዬን ከአንተ ውጭ የሚያውቀው ሰው እስኪ ማን ነው? እስኪ ንገረኝ። ሁሉን ነገር እኮ ላንተ ነው የምነግርህ። እግዚአብሔር ይሄኔ እንደ ሰው ምስጢር የምታወሪ ቢሆን ኖሮ ይሄኔ ከስንት ሰው ጋር ጣልተሽ ነበር። አረ በህይወትም ላልኖር ይችል ነበር። ነገር ግን ትንፋሽሽን ዋጥ አድርገሽ ላቤን ይዘሽ ድምፄን ሸፍነሽ እንደው በቃ ሲደክመኝ የምተኛብሽ ሳዝን የምተኛብሽ ስታመም የተኛውብሽ ኧረ የኔ አልጋ ክብር ላንቺ። ስንቱን አሳለፍኩት ስንቱን አሰብኩና ቀለሜ እንዲህ ሄደ ዛሬ ያልኩት